ሃይ ሃይ እንዴት ናችሁ ተማሪዎች ሰላም ናችሁ በዛሬው ክፍለ ጊዜ በዚህኛው ክፍለ ጊዜያችን የምናየው why are not all elements symbolized by their first letter of their names ለምንድን ነው ለሁሉም ንጥረ ነገሮች የመጀመሪያ ፊደላቸውን ሲምቦል የማንሰጣቸው ለምሳሌ እነዚህ ነዋቸው ካርበን ካልሲየም ክሎሪን ኮፐር እነዚህ የመጀመሪያ ፊደላቸው ተመሳሳይ ነው አሁን ለነዚህ ለሁሉም የመጀመሪያ ፊደላቸውን ሲ ሲምቦል እንሰጣቸው መለየት እንችላለን የተኛው ካርበን እንደሆነ የተኛው ካልሲየም እንደሆነ የተኛው ክሎሪን እንደሆነ የተኛው ኮፐር እንደሆነ መለየት እንችላለን ልጆች አንችልም ምክንያቱም የሁሉም የመጀመሪያ ፊደላቸው ሲ ነው ለዚህ ይሄንን ችግር ለማቀረፍ ወይም የዚህኛው ችግር እንዳይኖር ምንድነው ያደረጉት ኬሚስቶች አንዳንዶቹን የመጀመሪያ ፊደል ብቻ ሌሎቹ እነዚህ የሚመሳሰሉት ካሉ የመጀመሪያ ፊደላቸው የሚመሳሰሉ ንጥረ ነገሮች ሲኖሩ ደግሞ የመጀመሪያ ፊደላቸውን ካፒታል ሌላ ሁለተኛው ቀጥሎ ያለውን ስሞል ሌተር ይወስዳሉ እስቲ እነዚህ አናያችሁ ካርበንን ብቻ ነው በሲ ሪፕሬዘንት እናደርገው ምክንያቱም ካርበንን ከሌሎቹ ወይም እነዚህ ሌሎቹን ከካርበን ለመለየት ሁለተኛ ተጨማሪ ፊደል እንወስዳለን ከስማቸው ካልሲየምን የመጀመሪያ ፊደል ሲ እንወስድና ቀጥላ ያለችዋን ኤን ስሞል ሌተር እንወስዳለን ክሎሪንን የመጀመሪያ ሲ እንወስድና ከካርበን ለመለየት ኤል እንወስዳታለን ማለት ነው ኤል እንወስዳታለን ኮፐርን የመጀመሪያ ሲ እንወስዳትና ዩ አሁን ሌሎቹ እነዚህ የእንግሊሽ ኔሞች ናቸው አሁን በመጀመሪያ ሲምቦል ላይ እንደተማማር ነው የንጥረ ነገሮች ስም ከሁለት የተወሰደ ከሁለት ቦታ አንደኛው የእንግሊሽ ኔም አላቸው ሌላኞቹ የላቲን ኔም እነዚህ ከላይ ያሉት እንግሊሽ ኔም ያላቸው ናቸው የነዚህ ስም ከእንግሊዝኛ ስም የተወሰደ ነው የኮፐር ከላቲን ኮፕረም ከሚባል ከላቲን ስም የተወሰደ ስለሆነ የመጀመሪያ ሲ ቀጥላ ያለችዋን ዩ እንወስዳለን በዚህ መልኩ ነው ይሄንን ችግር ለማቅረፍ ነው ኬሚስቶች አንዳንዶቹን የመጀመሪያ ፊደላቸው መመሳሰሉ ሲኖሩ ደግሞ ቀጥሎ ያለውን ፊደል ለምንወስድ እዚህ ጋር ካልሲየም የመጀመሪያ ፊደል ሲ ሆኖ ቀጥሎ ኤ ከያዘ በኋላ ለምን ነው ክሎሪን ኤል ከመሆኑ ይልቅ ኤች ያለው ነው ብላችሁ እንዳትጠይቁ ምክንያቱም ይሄ ዓለም አቀፍ ስምምነት ነው ኬሚስቶች ተስማምተው ነው ይሄንን ያደረጉት እሺ አንዳንድ ስማቸው ከእንግሊዝኛ የተወሰዱ ንጥረ ነገሮች ስማቸውንና ምልክታቸውን እንይ እዚህ ጋር እንግሊሽ ኔም አላቸው ለሲምቦል ፔሪዲክ ቴብል ላይ በእነዚህ ሲምቦል ምክንያቱም ያቺ ያያችኋት ጠባባ ፔሪዲክ ቴብል ላይ ይህን ሙሉ ስም ከመጻፍ በዚህ በሲምቦል ለመጻፍ በጣም ስለምቀል ነው ፔሪዲክ ቴብል ላይ በሲምቦል ብቻ ንጥረ ነገሮች የተቀመጡት ቦሮን የሚባል ንጥረ ነገር በቢ ፍሎሪን የሚባል በኤፍ ሰልፈር የሚባል በኤስ እነዚህ እንግሊሽ ኔሞች አብዛኞቹ እነዚህ ጋር የሚመሳሰላቸው ነገር ስለሌለ የመጀመሪያ ፊደላቸውን ፊደላቸው ተወሰደ ሂሊየም ኤች እና ኢ ምክንያቱም ሂሊየም ከማን ጋር ይመሳሰላል የመጀመሪያ ፊደሉ ከሃይድሮጂን ጋር ስለሚመሳሰል ሃይድሮጂንን በኤች ነው ሪፕሬዘንት ያደረግ ነው ስለዚህ ሂሊየምን ከሃይድሮጂን ለመለየት የሁለተኛው ፊደሏን ኢን እንወስዳለን ማለት ነው ማግኒዚየምን በኤምጂ ለምን እዚህ ጋር ኤምኤ አልሆነም እንዳትልቀርም ይሄም ዓለም አቀፋዊ ስምምነት ስለሆነ ኬሚስቶች ተስማምተው ያወጡበት ስለሆነ እናንተ የምትጠበቅባችሁ ማግኒዚየም በኤምጂ ሲምቦላይዝ እንደሚደረግ ሂሊየም በኤችኢ እንደሚደረግ የዚህ አርጊመንቱ ግልጽ ነው አይደለ ምክንያቱም ከሃይድሮጂን ለመለየት ነው ስለዚህ በዚህ መልኩ ነው ፔሪዲክ ቴብል ላይ የጊዜያዊ ሰንጠረዥ ላይ ኤሌመንቶች ወይም ንጥረ ነገሮች የተደረደሩት እዚህ ጋር ያያችሁ የጊዜያዊ ሰንጠረዥ ላይ ፔሪዲክ ቴብል ላይ ሃይድሮጂን ብሎ እዚች ትንሽ የቦክስ ከመጻፍ ኤች መጻፉ ይቀላል
ሊቲየም ብሎ ሙሉ በሙሉ ከመጻፍ ኤል አይ መጻፍ ይቀላል። እዚህ ጋር ያየነው ቦሮን እዚህ ጋር በቢ የተጻፈው ቢ ይሄን ሙሉ ወርድ ከመጻፍ ሲምቦሉን ብቻ መጻፍ ስለመቀል ፍሎሪን እዚህ ጋር የምታዩት ኤፍ የተጻፈው እንግዲህ በሲምቦል የተጻፈው ለምንድን ነው? ቦታውን እና ጊዜን ለመቆጠብ ነው ማለት። በዚህ መልኩ ከመቶ በላይ ወመቶ ከመቶ 15 በላይ የሆኑ እነዚህ ንጥረ ነገሮች በዚህ መልኩ ነው የተደረደሩት። ግን አደራደራቸው ፔሪዲክ ቴብል ራሱን የቻለ ቻፕተር ስለሆነ ቻፕተር 4 ላይ በደንብ እናያለን። አቶሚክ ነምበር የሚባል ነገር አለ። አቶሚክ ነምበር ማለት ለሃይድሮጂን 1 ሰጠን ለሂሊየም 2 ሰጠን ማለት ነው። ለሊቲየም 3 በርሊየም 4 እንደዚህ ያለ አቶሚክ ነምበሩ ወይ መለያ ቁጥሩ ነው ማለት ነው። በሱ ነው በሱ መሰረት ነው የተደረደሩት ፔሪዲክ ቴብል ላይ 1 ብሎ 2 ከዚያ 3 4 5 6 7 8 9 10 ብሎ ይጨርስና ወደዚህ ይመጣል 11 12 ያለ እዚህ ጋር አቶሚክ ነምበራቸው ተጽፏል። በዚህ መልኩ ነው አቶሚክ ነምበሩ ማለት የአተሙ ነምበር ማለት ነው። የአተሙ ነምበር አተም ምንድነው? አቶሚክ ነምበር ምንድነው? ቻፕተር 4 ላይ በደንብ ስለነሱ እንማራለን። ስለዚህ በዚህ በሲምቦል ነው ንጥረ ነገሮች ፔሪዲክ ቴብል ላይ የተደረደሩት። ይሄ ምን ያ አንደኛ ቦታን ይቆጥብልናል፣ ሁለተኛ ጊዜውንም። ይሄን ሙሉ ከመጻፍ ቢ ብሎ መገናገል፣ ካርበን ብሎ ሙሉ ከመጻፍ እዚህ ጋር ሲ ሲ ብሎ መገናገል፣ ናይትሮጂን ከመጻፍ ኤን ብሎ ለመጻፍ። በዚህ መልኩ ነው ኬሚስቶች ንጥረ ነገሮችን ጊዜያዊ ሰንጠረዥ ላይ ያደረደሩት። ስለዚህ እነዚህ ስርዓተን እንዴት እንደተደረደሩ ንጥረ ነገሩ አደራደራቸው በምን መልኩ ነው የሚለውን ቻፕተር 4 ላይ እናያለን። ሌሎች ሲምቦላቸውና ስማቸው ከላቲን የተወሰዱ ንጥረ ነገሮችን እስቲኔ። እነዚህ ንጥረ ነገሮች ስማቸው ከላቲን ነው የተወሰደው፣ ሲምቦላቸውም ከላቲን ኔም ነው የተወሰደው። ለምሳሌ ሲልቨር የሚባል ንጥረ ነገር አርጀንተም ከሚባል ከላቲን ኔም ነው። ከዚህ ነው የመጀመሪያ ፊደል ኤ እና ሶስተኛ ፊደል ጂ የተወሰደው። ይሄ ኤጂ ከሲልቨር ውጪ ሌላን ንጥረ ነገር አይወክልም ማለት ነው። እንግዲህ ሲምቦል አሰጣጡ ከእንግሊሽ ኔም ጋር ተመሳሳይ ነው። ብቻ እነዚህ ከላቲን መወሰዳቸው ብቻ ነው። ሶዲየም ናትሪየም ከሚባል ከላቲን ኔም ነው የተወሰደው። ስለዚህ የሶዲየም ሲምቦል ወይ ሶዲየም ኤንኤ ይወሰዳል። የሶዲየም ምልክት ኤንኤ ሶዲየም። አይረን ብረት ነው፣ ይሄ ብረት። ፈረም ከመባል ከላቲን ኔም ነው የተወሰደው። ለዚህ የመጀመሪያ ፊደል ኤፍ እና ቀጥላ ያለች ኢ ተወስዳ የአይረን ምልክት ኤፍ ኢ ይሆናል። ሌድ ፕላምበር ከመባል ከላቲን ኔም ነው የተወሰደው፣ ምልክቱም ፒ ቢ ይሆናል ማለት ነው። ሌላው ይሄ ለየት ያለው ምክንያቱም ፎስ በፒ ሪፕሬዘንት ብናደርግ ፎስፈረስ የሚባል ንጥረ ነገር ስላለ አንድ አይነት ስለሚሆን ነው። እዚህ ጋር ሌላ መርኩሪ ሃይድራጂረም ከመባል ከላቲን ኔም ነው የተወሰደው፣ ሲምቦሉም ኤችጂ ይሆናል ማለት ነው። ኤችጂ ይሄም አሁን ኤች ብቻ ቢሆን ከሃይድሮጂን ጋር እንደዚህ ያወዛግባል። ስለዚህ HG እንወስዳለን። ቲን ወይም ስታንም ከሚባል ከላቲን ኔም ነው የተወሰደው፣ S እና N። ይሄም በስምምነት ለምን S ብሎ T ያልሆነም እንዳትሉ ምክንያቱም ይሄም በስምምነት ሆኖ ኬሚስቶች ተሰባስበው በስምምነት የሰጡት ስም ነው። ጎልድ ኦረም ከሚባል ከላቲን ወርድ ነው የተወሰደው፣ ነገር ግን ሲምቦሉ ወይም ምልክቱ ኤ እና ዩ ነው የተወሰደ። አሁን እዚጋ ሁለት በኤ የምነሳ ነገር አለ ንጥረ ነገር ኦረ ማለት እዚጋ አርጀንተን አለ። ኤ እና ኤ የመጀመሪያ ፊደል ብቻ ተወስዶ ቢሆን ኖሮ ጎልድ እና ሲልቨርን መለየት አንችልም ማለት። ለዚህ እነዚህ ተጨማሪ ፊደሎች መለያ ናቸው ማለት ነው። ለዚያው ነው ኬሚስቶች
ይሄንን ችግር ለማቅረብ ለሁሉም ንጥረ ነገሮች የመጀመሪያ ፊደላቸውን ያልወሰዱት።